አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? እለታይ የሸገር ታይምስ የመረጃ ጥንቅራችን እነሆ ተጀምሯል። የካቲት 15 ቀን 2014 ዓ.ም ተመረጠ እለተ ማክሰኞ በሸገር ታይምስ የመረጃ ጥንቅራችን የምንመለከታቸው ጉዳዮች ተከታዮቹን አበይት ነጥቦች ያካትታሉ። ጠቅላይ ሚኒስትር አብይ አህመድ በዛሬው የኢትዮጵያ ሕዝብ ተወካዮች ምክር ቤት ማብራሪያቸው ላይ በኢኮኖሚ ዘርፍ ጦርነት የከፈቱብንን ኃይሎች የክልል ልዩ ኃይሎች እርምጃ እንዲወስዱባቸው ትዕዛዝ ሰጥተናል ብለዋል። ጠቅላይ ሚኒስትሩ የነዳጅ ሀብትን ከተለያዩ ክልሎች ወደ ተለያዩ የጎረቤት ሀገራት ሲያጓጉዙ የተገኘው ኮንትሮባንዲስቶች ከነመኪናቸው እንዲወረሱ ለልዩ ኃይሎች ለሚሊሻዎችና ለሌሎች የጸጥታ ኃይሎች ትዕዛዝ አስተላልፈናል ብለዋል። አሜሪካ በመቀለ ከተማ ልዩ ወይንም ሚስጥራዊ ቢሮ መክፈቷ ተሰምቷል። በመቀለ ከተማ የተከፈተው የአሜሪካ ቢሮ ዋነኛ ስራው ምንድነው? በጥንቅራችን እንዳሰሳል። ከዚህ ጋር በተያያዘ ህወሓት በራያ አካባቢ ትላንት ውጊያ ከፍቶ እንደነበር ተሰምቷል። የምስራቅ አማራ ፋኖ ነው በስፍራው ገብተው የሰሩት ጀብዱ ምንድነው? ውጊያውስ በምን ላይ ይገኛል? በመረጃ ጥንቅራችን እንዳሰሳለን። ባለሀብቱ ወርቋይተነው በስሜ አትነግዱ ሲሉ መልእክት አስተላልፈዋል። ወርቋይተነው ከስማቸው ጋር ተያይዘው ከሰሞኑ የተነሳባቸው ጉዳይ ምንድን ነው? በዜናችን ይዳሰሳል። እንደተሰሞኑ በአክብሮት ጋበዘን። የሸገር ታይምስን ዜና ውስጥ ትንታኔዎች፣ እንደዚሁም የመረጃ ጥንቅሮች ላይክ፣ ሼር አድርጉ። ሸገር ታይምስንም ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ዛሬም አክብሮት ግብዣችን ነው። ወደ ጉዳያችን አመራን። ጠቅላይ ሚኒስትር አብይ አህመድ ዛሬ በኢትዮጵያ ህዝብ ተወካዮች ምክር ቤት ቀርበው ሰፊ ማብራሪያ ሰጥተዋል። በዚህ ማብራሪያቸው ላይ በርካታ ጉዳዮችን ያነሱ ቢሆንም የበርካቶችን ቀልብ የሳበውና የመነጋገሪያ ርዕሰ ነጥብ የሆነን ጉዳይ እናጋራችሁ። ከመደበኛው ጦርነት ባለፈ በኢኮኖሚ ጦርነት የከፈቱብን ኃይሎች አሉ ያሉት ጠቅላይ ሚኒስትሩ ለእነዚህ ኃይሎች ደግሞ እገዛ የሚያደርጉ የራሳችን ወገኖች አሉ ሲሉም ገልጸዋል። ለአብነት ያክል 100 ቢሊዮን ብር ገደማ ከሌለን ካዝናችን ላይ ድጎማ የምናደርግለት የነዳጅ ሀብትን ከኢትዮጵያ ወደ ሌሎች የጎረቤት ሀገራት እየዘረፉ የሚያሸሹ የኢኮኖሚ ሌቦች አሉብን ሲሉ ተናግረዋል። ይህንን ተከትሎ የተለያዩ የክልል ልዩ ኃይሎችና የጸጥታ አካላት በእነዚህ ሀብት በሚያሸሹ ኃይሎች ላይ እርምጃ እንዲወስዱ አዘናል ሲሉም ተናግረዋል። ጠቅላይ ሚኒስትር አብይ ነዳጅ ጭኖ ወደ ጎረቤት ሀገራት የሚንቀሳቀስ ተሽከርካሪ እንዲወረስ መታዘዙን ዛሬ ለፓርላማ አባላት በመናገራቸው በርካቶች በወታደሮችና ሌሎች የጸጥታ አካላት መካከል የጥቅም ግጭት እንዳይፈጠር ያሰጋል ሲሉ ወቅሰዋቸዋል። እርምጃ የሚወሰደው ህገወጥ የነዳጅ ንግድን ለመከላከል በሚል መሆኑንም ጠቅላይ ሚኒስትሩ አስታውቀዋል። የኢትዮጵያ መንግስት ላለፉት ጥቂት ዓመታት ነዳጅ ከ100 ቢሊዮን ብር በላይ ደጉሟል ያሉት ጠቅላይ ሚኒስትር አብይ ኢትዮጵያ ለአካባቢው ሀገራት ነዳጅ የምታቀርብ ሀገር ሆናለች ሲሉም ህገወጥ ንግድ ችግር መፍጠሩን አስረድተዋል። ለዚህም ነጋዴዎችና የነዳጅ ዘይት ማመላለሻ ተሽከርካሪ ባለቤቶችን ነው በይፋ የከሰሱት። የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊሶች ነዳጅ ከኢትዮጵያ ጭኖ የሚወጣ ቦቴ ካገኛችሁ ነዳጁን ብቻ ሳይሆን ቦቴውን ጭምር በመውረስ እንድትተባበሩን የሚል ትዕዛዝ መተላለፉን ነው ጠቅላይ ሚኒስትሩ የገለጹት። ከነዳጅ መስረቅና ወደ ጎረቤት ሀገራት ማሸሽ ጋር በተያያዘ በቅርቡ በሶማሊያ ክልል ከፍተኛ የጸጥታ ችግር ፈጥሮ እንደነበረ የሚታወስ ነው። አሜሪካ በመቀለ እስካሁን ድረስ ያልተሰማ ወይንም ሚስጥራ የሚባል ቢሮ መክፈቷ ተሰምተዋል። በርካቶች የቢሮውን ተግባር የተጠራጠሩት ቢሆንም ዛሬ በወጣ መረጃ ግን ኢትዮጵያ የሚገኘው የአሜሪካ ኤምባሲ በመቀለ ጊዜያዊ ቢሮ ከፍቶ የኮንሱለር አገልግሎት መስጠት እንደጀመረ ነው የተሰማው። ኤምባሲው በትግራይ ክልል መቀለ ከተማ በከፈተው አዲስ ጊዜያዊ የመስክ ቢሮ የኮንሱለር አገልግሎት መስጠት መጀመሩ ተዘግበዋል። አገልግሎት መስጠት የጀመረው በክልሉ የሚኖሩ የአሜሪካ ዜግነት ያላቸው ኢትዮጵያንና አሜሪካውያንን ለመድረስ ታስቦ እንደሆነም የመረጃ ምንጮች ይፋ አድርገዋል። ይህ ደግሞ በጦርነቱ ምክንያት ምንም አይነት መገናኛ አገልግሎት ባለመኖርና ባሉበት እንዲቆዩ በመገደዳቸው ምክንያት መሆኑን ነው የተገለጸው። ከጦርነቱ ጋር በተያያዘ ህይወታቸው ያለፈና የተሰወሩ የአሜሪካ ዜግነት ያላቸውን ግለሰቦች ከመመዝገብ አንስቶ ማንነታቸውን የሚገልጽ ሰነድ ለጠፋባቸው ዜጎች ጊዜያዊ የጉዞ ሰነድ በማዘጋጀት ወደ መኖሪያ ሀገራቸው አሜሪካ እንዲመለሱ ለማድረግ እየተሞከረ ነው ተብሏል። ይሁን እንጂ እነዚህን ዜጎች በቀጥታ ወደ ውጭ ሀገር ለመውሰድ የሚያስችል ከኢትዮጵያ መንግስት ጋር የተደረገ ስምምነት ስለመኖሩ የሚያረጋግጥ መረጃ ማግኘት አለመቻሉን የዋዜማ ራዲዮ ዘገባ ያሳያል። ህወሓት በራያ በኩል ትላንት ውጊያ ጀምሮ እንደነበር ተሰምተዋል። የህወሓት ተጠቂዎች ትላንት በራያ ቆቦ አቅራቢያ በሚገኙ የገጠር ቀበሌዎች ተኩስ በመክፈት አካባቢውን ወደ ጦርነት አውድማ ለመቀየር እንቅስቃሴ ጀምሮ እንደነበር ነው የተሰማው። በስፍራው ሰፊውን ቀጠና ከአማራ ልዩ ኃይልና የመከላከያ ሰራዊት ጋር ሲጠብቁ የነበረው የምስራቅ አማራ ፋኖ አባላት ለእረፍት በሚል ወደ ቤተሰብ በመቀላቀላቸው የኃይል መሳሳት እንደተፈጠረ ያሰላው የህወሓት ተጠቂ ኃይል በራያ ቆቦ ከተማ አቅራቢያ ጀመዶ ማርያም ገዳምና ይባው አካባቢ ሶስተኛ ዙር ጦርነት ከፍቶ እንደነበር ነው የታወቀው። ትላንት በእነዚህ የገጠር ቀበሌዎች በመግባትም ታጣቂዎቹ የገበሬዎችን ንብረት ዘርፈዋል፣ እንስሳትንም ቀምተው እንደተመለሱም ታውቋል። ነገር ግን በአካባቢው የመረጃ ልውውጥ ምክንያት ለረፍት የተመለሱት የምስራቅ አማራ ፋኖ አባላት በፍጥነት ወደ አካባቢው በመሄድ ታሪካዊቷን ጀመዶ ገዳምና ተወሮ የነበረው የገጠር ቀበሌዎችን ከህወሓት አጽድተዋል ነው የተባለው። ሌሊትና መሻሽ በተደረገው ሰዓታትን የዘለቀ ተኩስ ልውውጥ ዘልቀው የገቡ ታጣቂዎች ወደ ኋላ ሸሽተዋል። የራያ ፋኖች ደግሞ የቀደመ የምሽግ ስፍራቸውን መልሰው እንደያዙ ነው የደረሰን መረጃ የሚያሳየው።
በመጨረሻም ጀርመን ለኢትዮጵያ 80.6 ሚሊዮን ዩሮ ድጋፍ ልታደርግ ነው ተብሏል። በ58ኛው የሙኒክ ጸጥታና ደህንነት ኮንፈረንስ ተሳትፎ የተመለሱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከስብሰባው ጎን ለጎን ከተለያዩ ሀገራት ሚኒስትሮች ጋር ተወያይተዋል። ሚኒስትሩ ከጀርመን የኢኮኖሚ ትብብር ልማት ሚኒስትር ስጀንጃ ሹልዝ ጋር በሁለትዮሽና የተለያዩ ወቅታዊ ጉዳዮች ምክክር አድርገዋል። አቶ ደመቀ የጀርመን መንግስትና ህዝብ ከኢትዮጵያ ጋር ላላቸው ያልተቋረጠ የልማት አጋርነት ምስጋናቸውን ገልጸዋል። በውይይቱ የጀርመን መንግስት ለኢትዮጵያ 80.6 ሚሊዮን ዩሮ ድጋፍ እንደሚያደርግ ቃል መገባቱ የተገለጸ ሲሆን ይደግሞ ሁለቱም ሀገራት በትምህርት በግብርና በሰብአዊ ድጋፍ በአስተዳደር ያላቸውን የሁለትዮሽ ግንኙነት ያጠናክረዋል ነው የተባለው። አቶ ደመቀ ወቅታዊ ኢትዮጵያን ሁኔታ በተመለከተ በሰጡት ማብራሪያም መንግስት ጽኑ አቋም እንዳለው ጠቅሰው በሰሜን ኢትዮጵያ ያለው ጦርነት ሰላማዊ መፍትሄ እንዲያገኝ የተለያዩ ጠንካራ ውሳኔዎች ማሳለፉን ነው የተናገሩት። ሆኖም አሸባሪ ህወሓት ጠባጫሪነቱ እንደቀጠለ ከአጎራባች ክልሎች ላይም ጥቃት እየፈጸመ እንደሆነ ነው የገለጹት። ህወሓት ላደረሰው ሁለንተናዊ ውድመት ተጠያቂ እንደሆነ ዓለም አቀፍ ማህበረሰቡ ዝምታውን ሊሰብር እንደሚገባም አቶ ደመቀ መኮንን ጠይቀዋል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ሆነላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።